ሰላም ሰላም ጤና ይስጥልን ክብራትና የተወደዳችሁ ኢትዮጵያውያን ኤርትራውያን እንደምን አላችሁ በእያላችሁበት ዓለም ዳርቻ ሁሉ ሰላማችሁ የተጠበቀ ይሁን ዘንድ ምኞቴ ነው ውድ አድማጭ ተመልካቾቼ ዛሬ እንግዲህ ቅዳሜ ነው ቅዳሜ ደግሞ ሙቅ ደመቅ ያለ ያማረ ቅዳሜ ያማረ ሰንበት ይሁንላችሁ ዘንድ ምኞቴ ነው ውድ ሀገሬ ልጆች በጣም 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 ነው የምወዳችሁ ዛሬ እንግዲህ ለገና አዳዲስ ስጦታዎች የምንለዋወጥበት ሰዓት ወቅት ነው በፈረንጆቹ ገና እንግዲህ እንደምታውቁት ጊፍት መሰጣጠት አለ ለጓደኞቻችን ልጆች ለምናውቃቸው እንደዚህ ለእንትን የምንበባልበት የምንሰጣጥበት ነው እንደዚሁም ደግሞ እንግዲህ ጊፍት ለምናውቃቸው ስንሰጣጥ እነሱም ሲሰጡን እኛም ስንሰጥ እንደዚህ በጣም እንግዲህ ደስ የሚል ወቅት ነው መንገዱ ከተማው ሁሉ በጣም በመብራት አሸብርቆ ነው የሚታየው ሞሎች ሁሉ እንደዚህ አሸብርቀው ይታያሉ ይሄንን እንግዲህ ሄደን ስንገዛ ደግሞ አንዳንድ ደግሞ በችግር ላይ ላሉ ወገኖቻችን ደግሞ ከዚህ ከጊፍቱ ላይ ትንሽ ውድ መንገዛቱን አነስ ትንሽ ረከስ ያለ ነገር ገዝተን ደግሞ የተወሰነ ሳንቲም ለተረጎዱ ሰዎች እንድንረዳ በአክብሮት ማሳሰብና መጠየቅ ወዳለሁ በእያላችሁበት አንዳንድ ሰው ለመርዳት ራሳችሁን ሞክሩ እንደው ለዚህም ደግሞ ራሳችሁን አዘጋጁላለሁ በጣም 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 ከሚገባው በላይ ወዳችኋለሁ ኢትዮጵያውያን ኤርትራውያን ሁላችሁም ሰውን ለመርዳት እንዴ የተቸገረ ለመርዳት ሁላችሁም ፍላጎቱና አላማው እንዳላችሁ አቃለው ውስጣችሁ ፍላጎት አለው ግን ቆርጠን እቺ ነገር ትንሽ ናት ብዙ ናት ተልሳንል እዚያ ሄዳ ብዙ ትሆናለችና እንደዛ በታደርጉ በእያጠገባችሁ ያለውን የተቸገረ ሰው አንዳንድ ሰው በነረዳ ብዙ ሰዎችን ችግር መቅረፍ እንችላለንና ውድ ወገኖቼ ይህን ነገር እንደው ለማስታወስ አታረጉም ማለት ሳይሆን ለማስታወስ ያህል ጭምር ነው ውድ ነገር ገዝተን ስጦታ ከምንሰጣት ላይ ትንንሽ እንደው ዞረን ፈልገን ረከስ ያለ ነገር ገዝተን ስጦታ ስንሰጥ ከዚያች ላይ ትንሽ እንደው ቀነስ ቀነስ አድርገን ሌላ ደግሞ ምንም የሚረዳቸው ስጦታ የሚሰጣቸው ለሌላቸው ሰዎች እንድናስታውስ ስልፓ አክብሮ ተጠይቃለሁ ወዳችኋለሁ ቅዳሜያችሁ ያማረ የሰመረ ይሆን ዘንድ ምኞቴ ነው ይመቻችሁ ድሪባጋቸው ነበርኩኝ ሞቅ ደመቅ ያለ ሰንበት ይሁንላችሁ